ፍቅር የሚለው ጥያቄ አጭሩ መልስ በእንተ ፍቅር ስለ ሰው ፍቅር የሚል ነው አጭሩ መልስ ማለት የሰው ልጅ የተፈጠረው አርብ ነው አርብ በነግ ነው የተፈጠረው ሁሉም ፍጥረታት ከተፈጠሩ በኋላ ከተዘጋጀ በኋላ የከበረ ፍጥረት በመሆኑ በዛን ጊዜ ነው ከ 5 ቀን በኋላ እሁድ ሰኞ ማክሰኞ ረቡዕ ሐሙስ አርብ በነግ ነው የተፈጠረ የሰው ልጅ ስለዚህ ሁሉም ፍጥረት ከተዘጋጀ በኋላ ነው የተፈጠረ የሰው ልጅ የፍጥረታት አክሊል ይባላል ባሪያውና በአምሳሉ የተፈጠረን በእግዚአብሔር አርያና አምሳል የተፈጠረን ንግበር ሰባ ባሪያ ነው አምሳሊን የሰው ልጅ በመልካችን እንደምሳሌችን እንፍጠረው ተብሎ የተፈጠረ የከበረ ፍጥረት ነው ሌሎቹ ፍጥረታት 21 ፍጥረት ሲፈጠሩ በሐልዩ የተፈጠሩ አሉ በነቢብ የተፈጠሩ አሉ ነገር ግን ከነኚህ ሁሉ ፍጥረታት ተለይቶ የሰው ልጅ በገቢር የተፈጠረ ነው ልክ ሸክላ ሰሪ ጭቃ አውቁቶ እንደሚሰራ ከአፈር ከጭቃ አውቁቶ የሰው ልጅ ተፈጥሮ ከዛ ህያውት ነፍስ ንፋርጓ ያሳደረበት ፍጥረት ነው የሰው ልጅና በስላሴ አራና መልክ የተፈጠረ የከበረ ፍጥረት በመሆኑ በስምንተኛው ማርያ ቅድስና ደረጃ ይዞ የተፈጠረ የከበረ የሰው ፍጥረት ነው ነገር ግን ይሄንን ክብሩን ይዞ የቆየው በገነት የቆየው 7 አመት ከ3 ወር ከ10 ቀን ነው ይሄንን ክብር ተጠብቆ የቆየው ከዛ በኋላ ኤክስተርናል ቦዲ ወደቀው አካል መጣና በባብ ተሰውሮ ገብቶ አዳምን ከገነት አወጣው ባጭሩ በሚታወቀው ታሪክ ማለት ነው እና አዳም ከወጣ በኋላ እንደ ዲያብሎስ እንግዲህ ሁለቱም ዲያብሎስም አዳምም መፈንቅለ መንግስት ነው ያከናውኑት በመንበረ ስላሴ ወይም ደግሞ በስልጣነ ስላሴ መፈንቅለ መንግስት ነው ነገር ግን የሚለየው የሳጥናዊ ዲያብሎስ ከልቡ ነው አፍልቆ ከሊናው አመንጭቶ ነው ያዳም ደግሞ ተምሮ በትምርት የተገኘ ነው የዲያብሎስ የሳጥናዊ ካምሮ ጓዳ አፍልቆ ስለሆነ ለንሳ እድሜ አላገኘም የመጸጸት እድል አልነበረውም ነገር ግን ያዳም ከውጭ የመጣ የገባ ስለነበረ የመጸጸት እድል ፈራ ደነገጠ ጸጋው ሲለየው ደነገጠ ፈራና ተደበቀ ነገር ግን ሳጥናኤል ግን ጦርነት ከፈተ በዛ ምክንያት ንሳ በመግባት በመጸጸት ፈንታ ጦርነት ከፈተ እንደውም እሱ ወደ እንጦርጦስ እየወረደ ወየግ ዝምስራል ያሙ ይነበረ እግዚ ጌታ ጠቅሎ ግሳንግሱን ጠቅሎ ሸሸ ያለ ሶርታ ሲወርድ የሸሸ ይመስለው ስለነበረ ወየግ ዝምስራል ያሙ ይነበረ በተቃራኒው አዳም ግን በደለው አጠፋው ብሎ ተደብቆ ነበረ እና ከገነት በዛ ምክንያት ወጣ ከወጣ በኋላ የራሱን አካል አድምቶ መስዋዕት አቀረበ ነገር ግን እግዚአብሔር ቃል ኪዳን ገባለት ቃል ኪዳኑ ምንድነው ከልጅ ልጅ ተወልጄ አድንሃለሁ የሚል ነው መጀመሪያ ወደ አዳም ወደ ገነት ሲያስገባው አንድ ትእዛዝ ሰጥቶት ነበር በገነት ያለው ሁሉ ተፈቅዶልሃል ነገር ግን ለምልክት የሆነችውን የኔ አምላክነት ፈጣሪነት የምታውቅበትን ያንተ ደግሞ ፍጡርነትና አገልጋይ መሆን የምታውቁበትን እችን እንጨት እንዳትበላ ተብሎ ነበር 3 እጽዋት አሉ ከገነት ከ3ቱ እጽዋት እጸበለስን እንዳትነካ እጽዋይንም ብላ ተብሎ አለኝ እጽ ህይወትን ግን ብላ ማትብላ ማልተባለም ነገር ግን እጽበለስን እንዳትበላ የህግ እንጨት ይባላል የፍቅር ምልክት ይባላል አዳም ፈጣሪውን መውደዱን ማፍቀሩን የሚታወቅበት የሚገለጽበት ህጉን ማክበሩን የሚገለጽበት የፈጣሪ የበላይ አዳም የበታች መሆኑን ይለካበት የህግ እንጨት ነበር እሷን ከበላ የሞት ሞት ትሞታለህ ተብሎ ነበር ስለዚህ አችን እንጨት በላ ከገነት እርቃኑን የነበረው የጸጋ ብርሃን የስምንተኛው ማዕረግ ተገፈፈ ልክ እንደ ቆዳ ነው ተንጓክቶ ይጠፋ ማለት ያ የብርሃን ልብስ የነበረው ከዛ ቅጠል አገል ደግሞ ተደብቆ ተገኘ የት ነው ብሎ ፈለገው እዝነኛ አለ በል እንግዲህ አትብላልኩም በልታልና የሞት ሞትን ያ ፍርድ አይደለ ትሞታለህ ተብሎ ከገነት ተባረረ ማለት ነው አሁን እዚህ ጋር የምንመለከተው አዳም እግዚአብሔር መሐሪ ነው ለምንድነው አዳምን ያልማረው ለቱን ያልማረው ሁልጊዜ አሁን በፍልስፍና ዓለም ውስጥ የሚነሳ አንድ ጥያቄ አለ እግዚአብሔር መሐሪ ከሆነ ለምንድነው ያልማረው ለቱን ያልማረው እግዚአብሔር ለምን አዳምን ለማዳን ለምን መሞት አስፈለገው በጣም በርካታ ጥያቄዎች በ
በሌሎች ሃይማኖቶችም ይነሳሉ በፍልስፍናው ማለም በጣም በርካታ ጥያቄዎች ይነሳሉ እንደዚህ ማለት ነው። ነገር ግን በእግዚአብሔር ባህሪ ስንመለከት ሁለት ነገሮች አይዛቡም። ፍትህና ፍቅር። በእግዚአብሔር ፍትሁን ፍቅሩ አይሸፍነው ፍቅሩን ደግሞ ፍትህ አይሸፍነው። በእግዚአብሔር ባህሪ ውስጥ ማለት ነው። ሰው ከወደደ መፍረድ ያቅተዋል። ከጠላ ደግሞ መውደድ ያቅተዋል። እንደ አይነት ባህሪ በሰው ልጅ ይታያል። ነገር ግን በእግዚአብሔር የባህሩ መገለጫ አንደኛው ፈታሂ በርት ነው። አንድ እግዚአብሔር መገለጫው አንደኛው ፍልስ ፍትሁን ፍቅሩ አይሸፍነው ፍቅሩን ደግሞ ፍቅሩ አይሸፍነው ማለት። ስለዚህ የሞት ሞትን ትሞታለህ ብሎት ነበር። የሞት ሞትን ትሞታለህ። አሁን እለቱኑ ቢመረው ቃሉን የማከብር አይደል አምላክ ይሆናል አይደል? ፖፔታ አምላክ ይሆናል። የተናገረውን የማይፈጽም አምላክ ይሆናል። ያ ማለት የእግዚአብሔር ቃል ሕያው ነው አይደል? እምትደቅ አሃቲ ቃል ለሞሪቶ ምነቢያት ይቀልል ፈቶ ሙለ ሰማይ ወምድር ነው። ከወሪትና ከነቢያት አንድት ቃል ከምትጎል ከምትጠፋ የሰማይና የምድር ማለፍ ይቀላል ነው መጻሕፍት የሚሉን። ስለዚህ እግዚአብሔር ቃሉ ሕያው ነው፣ አይታጠፍም አይታበልም። ምን ማለት ነው? ትሞት አለ ብሎ አዞት ካልሞተ የማይሞት ከሆነ ምን ይሆናል ማለት ነው? ቃሉ ታጠፋል ይሻራል ማለት ነው። አንድ ነገር ግን በፍርድ ልክ እንደ ዲያብሎስ ሙቶ እንዲቀር ካደረገው ደግሞ ፍቅሩ ደግሞ አለ አይደል? ማህሪነቱ አለ። ማህሪነቱ የት ላይ ነው ይባላል። ስለዚህ በእነዚህ ምክንያት ለ5500 ዘመን ፈረደበት ማለት ነው። ከ5500 ዘመን በኋላ ተወልጄ በሜዳርኪ አድናሃለሁ ነው። ይህን ያደረገበት ይህን ፍትህ ያመጣው የአዳም ኢንክሊኔሽን ነው። ኢንክሊኔሽን የምንለው ምንድነው? ዝንባሌ፣ የንስሐ የጸጸት ዝንባሌ የእግዚአብሔርን ምሕረት እንዲያመጣ አድርጎታል ማለት ነው። እንግዲህ አዳም ከገነት ከተባረረ በጣም በርካታ ችግሮች ደርሰውበታል። ያን አዋቂ የከበረ የነበረ ሰውነት ተጎሳቁሎ አስዋክ በቅለውበታል፣ ሾኮች በቅለውበታል። አይምሮ ጨለማ ሆኗል። አይምሮ አምላክን ረስቷል። ስለዚህ አጋንንት በተለያየ እንትን ያሞኙት ጀምረው ነበር አዳምን። እኛንን አምላክ እያሉ እንጨት ያስመልኩት ነበር። የአዳም ዝርያዎች ማለት ለ5500 ዘመን የነበረው ዝርያ እንጨት የሚያመልክ ነበር፣ ውሃ የሚያመልክ ነበር፣ ፀሐይን የሚያመልክ ነበር፣ ድንጋይን የሚያመልክ ነበር፣ ወራጅ ውሃን የሚያመልክ ነበር፣ ዛፎችን የሚያመልክ ነበረ። ስለዚህ አይምሮ ስለተነጠቀ ስለደበዘዘ ጸጋው ስለተለየች ያቺ እግዚአብሔርነትን የምታስተዋውቀው የአምላክነቱን ባህሪ የምትገልጥለት እውቀት ከሱ ስለተገፈፈች በእነኚህ ሾክ ወይም ደግሞ ጨለማ የሆነ አይምሮ ውስጥ ወድቆ ነበር። በዚያ ምክንያት እንግዲህ ልጆች በሙሉ በዚህ ውስጥ አምላክን ፍለጋ ይኳትኑ ነበር። ዛፍ ነው የሚመስላቸው ነበሩ፣ ውሃ አምላክ የሚመስላቸው ነበሩ፣ ፀሐይ አምላክ የሚመስላቸው ነበሩ። ለ5500 ዘመን የዲያብሎስ አገልጋይ ባሪያ ሆኖ ነበር። በሲኦል ውስጥ እየተረከበ ነፍሱን በሲኦል እየጣለ ስጋውን በመቃብር እያወረደ እየተቆራኘ ልክ የአዳም ልጆች እየጨፈጨፈ መቃብር እያወረደ ነበር። ወደ ሲኦል ነፍሳቸው ወደ ሲኦል፣ ስጋቸውን ወደ መቃብር ያወርዳቸው ነበር። በሞት ጥላ ስር አስቀምጧቸው ነበር ዲያብሎስ። ነገር ግን እግዚአብሔር የአዳምን እንትን አዘነለት ማለት ነው። ወደደው እና አዘነለት። እንግዲህ ከ5500 ዘመን በኋላ በጠባብ ደረት በአጭር ቁመት ተወስኖ ንጽሕት ድንግል ተወልዶ በበረት ታገኘ ማለት ነው። ልደት ቀን ልደት በጣም ልዩ ምስጢር ነው የተገለጠ። አንደኛ አምላክ ሰው መሆን ትልቅ ምስጢር ነው። የአምላክ ሰው መሆን ያ ማለት ምናተ ቅድመ ዓለምን ፈጥሮ በባህሪም በባህሪው ዓለም ከመፍጠሩ በፊት ባህሪውን በባህሪው ሲያመሰግን የኖረ አምላክ፣ ዓለምን የፈጠረ አምላክ ሰው ሆኖ በአጭር ቁመት በጠባብ ደረት መወሰኑ እጅግ ድንቅ የሆነ ምስጢር ነው። እጅግ ድንቅ ልታስበው የማትችለው ምስጢር፣ መላእክትን ያስደነቃቸው ምስጢር። በላይ በአባቱ ቅፍ ተቀምጦ ከታች ደግሞ በግዕዘ ሕፃናት ከእናቱ ቅፍ ይታይ ነበር። ስለዚህ ይሄኛው እጅግ ማትገልጸው በቋንቋ በቃላት የማትገልጸው እጅግ ጥበብ ምስጢር ነው። ይሄ የአምላክ ሰው መሆን ማለት ነው። ግን ለምንድን ነው ሰው የሆነ ስንል የበደለው አዳም ነው አይደል?
የበደለው አዳም ነው። የሚያድን አዳም ማለት ሰው ማለት ነው አይደለ? የበደለው ሰው ነው። ስለዚህ የሚያድንም ሰው መሆን አለበት ማለት ነው አይደል? የሚያድንም ሰው መሆን አለበት። ግን ያ ሰው ምን አይነት ሰው መሆን አለበት? አንደኛ ሞትን የሚያሸንፍ ሰው መሆን አለበት። ሁለተኛ ኃጢአት ንጹህ የሆነ መሆን አለበት። ሶስተኛ ዳብ የሌለበት መሆን አለበት። እዛ በፊት ዳብ የሌለበት መሆን አለበት። አራተኛ ሞት የሚስማማው ሞትን ድል የሚያደርግ መሆን አለበት ማለት ነው። እነኚህን ባህሪያት ያዘ ሰው ነው አዳምን ወይም ሰው ሊያድነው የሚችል ማለት ነው። ወይም ባህሪን በባህሪ ማዳን ማለት ነው። የበደለው የሰው ባህሪ ነው። ስለዚህ የሚያድነውም በዛው የሰውን ባህሪ ያዘ ስለሆነ ማለት ነው። ሌላኛው ዲያብሎስ ተሰውሮ ነው ወደ አዳም የመጣው አዳምን የጣለው ማለት ነው። በእባብ ገላ ተሰውሮ በእባብ ውስጥ አድሮ እባብን መስሎ በልሳነ እንስሳ እየተናገረ ነው አዳምን ያሳተው ያወጣው ከገነት ያወጣው ማለት ነው። ደግሞ አሁን በአዳም ባህሪ ውስጥ የነገሰው ዲያብሎስን ለማስወጣት የግድ ተሰውሮ በሰው ገላ ውስጥ ሆኖ ዲያብሎስን ከባህሪው ነቅሎ ማውጣት ስለነበረበት በዚህ መንገድ ነው ሰው የሆነው። መላእክት ሰው መሆን አይችሉም፣ መሞት አይችሉም፣ ምክንያቱም ያው ፍጥረት ናቸው። ስለዚህ አዳምን ሙተው ተነስተው ሊያድኑት አይችሉም፣ ፍጥረታቸው ያው ስለሆነ ማለት ነው። እንስሳት ሰው ሊያድኑ አይችሉም፣ ምክንያቱም ትንሳኤ ሙታን የላቸውምና ፈራሽ በስባሽ ናቸው። ስለዚህ ሊያድነው ሁሉ ማድረግ የሚቻለው ማን ነው? ፈጣሪ ብቻ ነው። እዳ የሌለበት ንጹህ አምላክ ንጹህ ባህሪ ስለሆነ ሞትን ሙቶ ግን ሞትን መግደል የሚችል እሱ ስለሆነ ሁሉ ማድረግ የሚችል ስለሆነ ሰው አምላክ ሰው እንዲሆን ያስገደደበት ምክንያት ይሄ ነው። የተገደደበት የሆነበት ምክንያት ይሄ ነው። ሌላኛው የአዳም ፍላጎት መሻት ነበረው። አምላክነትን ፈልጎ ነው ዕፀ በለስ ነው ይብላት አይደል? በመንበረ ስላሴ ፋንታ መቀመጥ ስለፈለገ ነው። ነገር ያቺን ልክ እንደ ምኞቱን እንደ ጸሎት ተቀብሎለት የአዳምን ባህሪ አድርጎ አምላክ ሆነ ማለት ነው። አዳም ሰው አምላኩን አምላክ ሰው ሆነ እንላለን። አምላክ ሰው ሆነ ሰው አምላክ ሆነ ምንለው እዛ ነው። የአዳም መሻት ነበረችና በስላሴ መንበር ወይም አምላክ የመሆን መሻት ፍላጎት ነበረች። ያቺን እንደ ጸሎት ተጠቅሞ ፈልንት ተቀብሎለት የአዳምን ባህሪ ከራሱ ከመለኮታዊ ባህር ጋር አዋህዶ የአዳምን ባህሪ አምላክ አደረገለት ማለት ነው። ስለዚህ በእነኚህ ምክንያቶች እግዚአብሔር ሰው ሆነ እንላለን። ይሄ እጅግ በጣም ጥልቅ ምስጢር ነው። እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ እጅግ ይበልጣል የሚባለው ለዛ ነው። ይህን ያደረገበት ምክንያት ደግሞ በእንተ ፍቅረ ሰብ ነው። ስለዚህ ፀሐይ የተፈጠረው በእንተ ፍቅረ ሰብ ነው። ነፋሳት የሚነፍሱት በእንተ ፍቅረ ሰብ ነው። ውሃዎች የሚፈሱት በእንተ ፍቅረ ሰብ ነው። መሬት ለምለም ሳርን ቡቃያን የምታበቅለው በእንተ ፍቅረ ሰብ ነው። ፀሐይ ለሰማያት እኮ ምን ማያገለግል አይደል እንዴ? ፀሐይ ለመላእክት ዓለም ምንም ጥቅም የለውም አይደል? ፀሐይ ለማን ነው? ለሰው ልጅ። ፍጥረት ሁሉ ለአዳም ለሰው ልጅ ተፈጠረ። ስለዚህ እግዚአብሔር የሰው ልጅ አፍቅሮ በጣፍ በፍቅሩ እጅግ የማይገለጽ በቃላት የማይገለጽ ፍቅር አለው። ፍቅሩ የሚገለጸው ያምላክ እስከ ሞት ድረስ ማለት ነው። የሰው ዋጋው እስከምን ድረስ ነው? እስከ መለኮት ደም ድረስ የሰው ዋጋ ነው ማለት ነው። የሰው ዋጋ ነው። አንደኛው የሚያስደንቀው ነገር ይሄ ነው፣ ልደት። ሁለተኛው የተጣሉ ነገሮች መገናኘታቸው የልደትን እጅግ ምስጢራዊ ያደርገዋል። መላእክትና ሰው ተጣልተው ነበር በገነት። የሰው ልጅ በገነት በነበረበት ሰዓት መላእክት ከአዳም ጋር አንዲት ቅድስት ጉባኤ ነበራቸው። በጸሎት አብረው ይቆሙ ነበረ፣ እግዚአብሔርን ያመሰግኑ ነበር። ነገር ግን አዳም በበደለ ሰዓት ከገነት ያስወጡት እነማን ናቸው? መላእክት ናቸው አይደል? ከገነት ያስወጡት መላእክት ናቸው። ስለዚህ ጸብ ነበረ። ልደት እሱን ጸብ ምን አድርጓል? አስቀርቷል። ሰማይና ምድር ተለያይተው ነበረ። የእግዚአብሔር ጠል በረከት ወደ ምድር በቸርነት አትወርድም። ምድር ዲያብሎስ ነግሶባት ነበረ። ስለዚህ አሁን ከዚህኛው የዳ በደሏ ተገላገለች ማለት ነው። እጅግ እጹብ ድንቅ የሚያደርገው ደግሞ በልደት ልክ እንደ መንበረ ኪሩቤል በልደት ውስጥ ማን ተገናኝተዋል? እንስሳት ወደ በረት ተገናኝ ከበረት ውስጥ ተገኝተዋል። ሰባ ሰገል ነገስታት ዙፋናቸው ወርደው አማቸውን ጭነው በሳጥናቸው ተሸክመው ወደ ልደት በረት መጥተዋል። ሀያሎን መላእክት ከሰማያት ወርደው በረት ተገኝተዋል፣ በልደቱ ማለት ነው። እረኞች ትሑታን የሆኑ እረኞች በልደቱ ተሳትፈዋል። ስለዚህ መላእክት፣ ነገስታት፣ እንስሳት፣ እረኞች ሁሉም ተሰባስበው የተገኙባት በልደቱ ነው የተገናኘ ነው ማለት ነው።
ሁሉን ፍጥረት የተገኘባት ማለት ነው። የሁሉን ፍጥረት ውክል ተገኘባት ልደቱ ናት። እርቄ ተፈጸመባት ወይም በኪሩቤል አምሳል የምትመሰለው ማለት ነው። ሌላኛው እና ጥልቁ ምስጢር ደግሞ ሰው የሆነባት ቅድስት ድንግል ማርያም በቋንቋ የማትገልጻት እጹብ ድንቅ ብለ ብቻ የምትተዋት ወይም ደግሞ ባህሪ አዳም ያላረፈባት ጠባ አዳም መርገማ አዳም ያላረፈባት ቅድስት ድንግል ከሷ መወለዱ ነው። ሲወለድ የወንድ ዘር አላስፈለገው አይደል? ዘንበለ ዘራብሲ ነው። ያለ ወንድ ዘር ነው የተወለደው። ሰው ሲሆን የወንድ ዘር ለድንግሊቱ የወንድ ዘር አላስፈለጋት። ልክ ሔዋን ከአዳም ስትፈጠር ስትወጣ የሴት ዘር ለአዳም እንዳላስፈለገው ሁሉ ክርስቶስም ከድንግል ማርያም ሲወለድ የወንድ ዘር አላስፈለጋትም ለድንግል ማርያም። ይሄ እግዚአብሔር አንደኛው ሰው መሆን ያስፈልገበት ምክንያቱ ቀዳማዊ ልደቱን ለመግለጽ ሰው መሆን አስፈልጎታል። ከአብ እንዴት እንደተወለደ ለኛ በጣም ሩቅ ነው አይደል? ቀዳማዊ ልደቱ ኢየሱስ ክርስቶስ ወይም ቀዳማዊ ቃል ከአብ እንዴት እንደተወለደ ለሰው ልጅ በጣም ሩቅ ነው። ነገር ግን የተሰወረው ምስጢር ለመግለጽ ከድንግል ማርያም ያላባት መወለዱ አስቀድሞ የነበረውን ልደት ገልጦታል ማለት ነው። ሁለተኛው ልደቱ ገለጠው ማለት ነው። ቀዳማዊ ልደት ታውቅ በዳራዊት ልደት ነው። ቀዳማዊት ልደት የታወቀችው በዳራዊት ልደት ነው ማለት ነው። ስለዚህ እጅግ ጽኑ የሆነ ምስጢር ነው። ይሄ ጽኑ የሆነ ምስጢር ነው። ያለ ወንድ ዘር መወለድ ታይቶ ተሰምቶ የማይታወቅ ማለት ነው አይደል? አዳም የሴትም የወንድም ዘር ሳያስፈልገው ከእህቱ ምድር የተገኘ ነው። ሔዋን ደግሞ የሴት ዘር ሳያስፈልጋት ከአዳም የተገኘች ነች። ክርስቶስ ደግሞ የወንድ ዘር ሳያስፈልገው ከድንግል ማርያም የተገኘ ነው። እነኚህ ልደታት እጅግ እጹብ ድንቅ ናቸው ማለት ነው። እነኚህ ፍጥረት የሚያዘክር የሚያሳውቅ ትልቅ ምልክት ነው። ቀዳማዊ ልደቱን የሚያሳውቅ ትልቅ ምልክት ነው ማለት ነው። ስለዚህ ይህ ትልቅ ጉዳይ ነው። ታላቁ ሊቅ የሥነ መለኮት ሊቅ አባ ሕርያቆስ ስለ ቅድስት ድንግል ማርያም እጅግ የሚደንቁ ነገሮችን የተወለደ ሰው የሆነባትን ወይም ደግሞ ልደቱ የሚዘከርባት አንደኛው እሷ ናት አይደል? ሰው ሆነ ስንል ከማን ስንል የግድ ድንግል ማርያምን እናነሳል፣ ነገረ ማርያምን እናነሳል። ነገረ ማርያምን በጥልቅ ከተናገረ ከነገረ መለኮት ጋር አያይዞ ከተናገረው አንደኛው አባ ሕርያቆስ ነው። የእመቤታችን አስደናቂ አራት ባህሪያትን ጠቅሷል። ከእመቤታችን አንደኛው ጽበተ ከርስ ዘምስለ ርህት፣ ሆዷ ጠባብ ነው አይደል? ማህፀን ነው፣ የሰው ማህፀን ነው። ነገር ግን ሰማያትና ምድርን የተሸከመውን አምላክ በውስጧ ተሸክማለች። እንዴት አይነት ነው ይላለኝ። በጣም የሚገርም ነው አይደል? ጠባብ ግን ሰማያት በሙሉ በማን ውስጥ ያሉ? በእሷ ውስጥ ያሉ። ጽበተ ከርስ ዘምስለ ድንግልና ማለት ነው። ማን ነው ጽበተ ከርስ ዘምስለ ርህት? ስፋቱ እንግዲህ ከሀያው ዓለማት ከጽርሃርያም እስከ በርባኖስ ያሉት ሀያው ዓለማት በሙሉ በእጁ የተያዙ ናቸው አይደል? አሃዚ ዓለማት ነው የምንለው። ዓለምን በእጁ የያዘ ነው። ነገር ግን ዓለምን በእጁ የያዘው ሰው ደግሞ በትንሽ በሶስት ክንድ ቅድስት ድንግል ማርያም በሶስት ክንድ በሆነች የሰው ዘር ማህፀን ውስጥ አርፏል። ይሄ በጣም አስደናቂ ነገር ነው። የሰው አእምሮ ከሚያስቡ ላይ እጅግ በጣም አስደናቂ ነው። ጽበተ ከርስ ዘምስለ ርህብት ይላታል። ጠባብ ማህፀን ግን ሰፊ እንግዲህ ሰማይ መንበሬ ነው፣ ምድርም የእግሬ መረገጫ ነው አለ። እንግዲህ ሰማይ መንበሩ ሆኖ ምድር የእግሩ መረገጫ ከሆነ ስፋቱን ታየዋለህ። ያን የሚያክል ስፉ የሆነ ወይም ደግሞ ወርዱ ይህ ነው የማይባል፣ ቁመቱ ይህ ነው የማይባል፣ ስፋቱ ይህ ነው የማይባል አምላክ በሶስት ክንድ ከስንዝር ከሆነች ማህፀን ውስጥ ወይም በድንግል ማርያም ማህፀን ውስጥ መኖሩ እጅግ በጣም አስደናቂ ነው ይላል። እጅግ በጣም አስደናቂ ነገር መላእክት አጽንነት ድንግል መንገለ ከርሳ ከመት አጽም ቃለ ቅዳሴ ሙለ መላእክት የመላእክትን ቅዳሴ ታደምጽ ዘንድ ዘንበል ታረግ ነበር። ያ ማለት ኪሩቤል ሁሉም በሙሉ ማህፀኗ ውስጥ ነበሩ ማለት ነው። ይህ በልደቱ የተገኘ እጹብ ድንቅ ምስጢር ነው። ልደቱ የገለጠው ያሳው የነገረን ማለት ነው። እጹብ ድንቅ ምስጢር ነው። ሁለተኛው ከዊነ እም ዘምስለ አመት ማለት ነው። እናትነትና አገልጋይነት እንደ ሁሉም የሰው ልጅ ዝርያ ለአምላክ ምንድን ነች? ፍጡር ነች አይደል? ግን የፈጠራት እንደው ምን አድርገዋለች? ጸንሰዋለች፣ ወልደዋለች። አገልጋይነትም እናትነትም ልጅ የትለዋለች፣ በተመሳሳይ ፈጣሪ የትለዋለች። እንደዚህ አይነት አለ እና እነዚህ ምስጢሮች የተገኙት እዛ ውስጥ ነው። ልጄ ብሎ አምላኪ አለ የሚባል አለ? በዓለም እንዴት ተሰምቶ አይታወቅም ከሷ ውጪ ማለት ነው። ልጄ ብሎ አምላኪ የሚል ማለት ነው። ፈጣሪ ብሎ ልጄ የሚል ፈጥሯት ግን የወለደችው
ሁለተኛው ይሄ ነው በሷ በኩል ምን ምን እንደነገበት ለደውቶ ይገለጠው ትልቅ ምስጢር ማለት ነው። ሶስተኛው ጽንስ ዘምስለ ድንግልና ነው። ጽንስ ዘምስለ ድንግልና አንድት ድንግል የሆነች ሴት እንዴት ጸንሳለች? ጽንስ ዘምስለ ድንግልና ጽንስ የጸነሰች ከጸነሰች ድንግልናን ታጣለች አይደል? በድንግል ማርያም ግን እንደዚህ አይደለም። ድንግልነት ግን ጸንሳዋለች። ጸንሳዋለች ወልደዋለች። ስትወልደው ማህተመ ድንግልናው ምን አላለም? አልተቋረጠ። ይህ ሌላኛው አስደናቂ ምስጢር በልደቱ የተገለጸ ነው። በመወለዱ ምክንያት የገለጠልን ያሳየልን እጹብ ድንቅ ምስጢር ነው ይሄኛው። ሌላኛው ሐሊብ ዘምስለ ድንግልና ነው። እንግዲህ በምስጢረ ጥብ የሚባል ትምህርት አለ። ስለ ጥብ ደናግላን ከሆኑ ወተት ማፍለቅ አይችሉ አይደል? ደናግላን ከሆኑ ወተት ማፍለቅ አይችሉም። ግን ድንግል ማርያም ድንግል ሆና ወተት አፍልቃለች። በሴቶች ጡት ላይ 70 ቀዳዳዎች አሉ ይላሉ። እንግዲህ መተርጉማ 70 ቀዳዳዎች አሉ። እነዚያ ለደናግላን ድፍን ናቸው። ቀዳዳዎቹ ድፍን ናቸው ለደናግላን። ነገር ግን ህጋቸው ከጠፋ ይከፈታሉ። ግን አያፈሱም። ወተት ጨምቃቸው ወተት አያፈሱም። ሲወልዱ ግን የቀዳዳዎች ወተትን ጅረት እንደ ጅረት ያፈሳሉ። ለህፃኑ መግባሉ ማለት ነው። በድንግል ማርያም ግን ድንግልናዋ ሳይጠፋ ማተበ ድንግልናዋ እያለ ጡቷ ወተት አፈሷል። የድንግልናዋ ወተት አፈሷል ማለት ይሄ በጣም እጅግ ከምታስበው ላይ ጥልቅ ምስጢር ነው ይሄ። ስለዚህ በልደቱ ያስገኛቸው ምስጢሮች ጠቅላላ ስናረጋቸው እነኚህን የሚመስሉ ናቸው። አንደኛው የአምላክ ሰሞን ቅድም በዘረዘር ናቸው ምክንያት። ሁለተኛው የተጣሉ መታረቃቸው፣ ሰውና መላእክት፣ ነፍስና ስጋ፣ ፍጡርና ፈጣሪ ተጣልተው ነበር። ሰውና ፈጣሪ ተጣልተው ነበር። ሰባቱ መጻራን የሚባሉት። ሌላኛው የተለያዩ በሙሉ የተገናኙባት መሆኗ። እነዚህን ስንጠቀላቸው ይህን አይነት ምስጢር ያስገኝልናል ማለት ነው። ስለዚህ ሰው ለምን ክርስቶስ ለምን ተወለደ ስንል በእንተ ፍቅረ ሰብ ነው። ክርስቶስ ለምን ተወለደ? ስለ ሰው ፍቅር። ክርስቶስ ለምን ተሰደደ? ስለ ሰው ፍቅር። ክርስቶስ ለምን በየቀስ ብሎ እንደ ሰው አደገ? ስለ ሰው ፍቅር። ክርስቶስ ለምን በደመ ዮሐንስ ተጠመቀ? ስለ ሰው ፍቅር። ክርስቶስ 40 ማልት 40 ሌሊት በገዳመ ቆሮንቶስ ለምን ጾመ? ስለ ሰው ፍቅር። ክርስቶስ በዲያብሎስ ለምን ተፈተነ? ስለ ሰው ፍቅር። ክርስቶስ በአውደ ጲላጦስ በቀያፋና በሐና ለምን ቆመ? ፍርድ ቆ አደባባይ ቆመ? ስለ ሰው ፍቅር። ክርስቶስ ለምን 6666 ጅራፍ ተገረፈ? ስለ ሰው ፍቅር። ክርስቶስ ለምን በመልዕልተ መስቀል ዋለ? እርቃኑን ለምን ዋለ? ስለ ሰው ፍቅር። ለምን ወደ መቃብር ወረደ? ስለ ሰው ፍቅር። ክርስቶስ ከሙታን ለምን ተነሳ? ስለ ሰው ፍቅር። ከተነሳ በኋላ 40 መዓልት 40 ሌሊት ለሐዋርያት ተገልጾ ሐዋርያት የሚማሩበት የሰው ልጅ የሚድንበትን ስርዓተ ኪዳን ለምን ሰራ? ስለ ሰው ፍቅር። ስለዚህ ክርስቶስን ከአምላክነት ወደ ሰውነት ያወረደው የሰው ፍቅር ነው ማለት ነው። የሰው ፍቅር ነው ማለት ነው። ያ ማለት የሰው ልጅ እጅግ የከበረ ፍጥረት ነው። ሰው ሰ እንደ ክብሩቱ እያይመረ ሰው የከበረ ፍጡር ነው። ነገር ግን አላወቀም፣ ክቡር መሆኑን አላወቀም ማለት ነው። ሰው የእግዚአብሔር አምሳል ነው ስንል የማትሞት ህያዊት ነፍስ አለችው ማለታችን ነው። የማትሞት ህያዊት ነፍስ አለችው ማለት ነው። ሰው የእግዚአብሔር አምሳል ነው፣ አርያና አምሳል ነው ስንል ማለት ስለዚህ ሰው በነፍሱ የማይሞት እግዚአብሔር ነው የሚመስልባት ህያው ፍጡር ነው ማለት ነው። ከፍጥረታት መካከል በክርስቶስ ወይም በሰው አርያና አምሳል የተፈጠረ ፍጥረት የለም። ስለዚህ ክርስቶስ ለምን ተወለደ? ክርስቶስ ለምን ስንል ፍቅረ ሰብ የሚል ነው ትምህርቱ። የሰው ፍቅር የሚል ነው። ክርስቶስ ከተወለደ በኋላ ያስቀመጣቸው አንደኛ ሞትን ገሎታል። በሰው ባህሪ ተቆራኝቶ የነበረ ለ5500 ዘመን የሰውን ደሙን በደም ውስጥ ተተክሎ የነበረውን ሞት በሞቱ ገሎታል። ስለዚህ አሁን ሞት በሰው ልጅ ስልጣን የለውም ማለት ነው። ያ እንደ የተከናወነ ትልቁ ተግባር ይሄ ነው። ሞትን ገሎታል፣ በመስቀሉ ገሎታል ማለት ነው። ስለዚህ ሞት ራስ ጎት ተካላመጣው በስተቀር ስልጣን የለውም። ስለዚህ የኛ ሞት የሚሆነው ምንድነው? መሸጋገሪያ
ከምድር ወደ ሰማያት ወደ ተቀደሳቸው ርስት እግዚአብሔር እግዚአብሔር ወደሚያወርሰን ርስት የምንሄድበት መሸጋገሪያ እንጂ ሞት በእኛ ላይ ስልጣን የለው ማለት ነው። አንደኛው ያደረገው ይሄ ነው። ሁለተኛው ልጅነትን ሰጥቷል። ከ5500 ዘመን የዲያብሎስ ባሪያዎች ነበር። ከልደት በኋላ ግን ወይም ደግሞ ክርስቶስ ከተወለደ ሞትን ከገደለው በኋላ ግን በመስቀሉ ሞትን ከገደለው በኋላ ግን ልጅነት ከዚህ በኋላ ባሪያዎች አልላችሁም አንተም አይረክቴ ወዳጆች እንጂ ባሪያ አባቱን ርስት አይወርስም። ባሪያ የጌታው ምስጢር አይሰማም አይደል? ባሪያ ከውጭ ነው፣ ልጅ ከቤት ነው። ልጅ ርስት ወራሽ ነው። ልጅ አባቱን ሀብት ንብረት ወራሽ ነው፣ የአባቱን ምስጢር የሚካፈል ነው። ስለዚህ ከዚህ በፊት እንደነበራችሁት ለ5500 ዘመን በባርነት እንደነበራችሁት አሁን ግን እናችናችሁ ልጆቼ ናችሁ። የዚህ ልጅነትን ጸጋ አግኝተናል ማለት ነው። ስለዚህ በመወለዱ ምክንያት ያገኘነው ይሄንን ነው ማለት ነው፣ ልጅነትን ማለት ነው። ሶስተኛው አምላክነትን አግኝተናል። የኛ ባህሪ ባህሪ አዳም ሆኗል አምላክ ሆኗልና ማለት ነው። ባህሪ አዳም አምላክ ሆኗል። የሰው ልጅ ምን አድርጎታል? አምላክ አድርጎታል። የሰው ልጅ ምን አድርጎታል? ልጅ አድርጎታል። ያጣውን ልጅነት መልሶለታል ማለት ነው። መልሶለታል። ርስት ወራሽ አድርጎታል። ጸጋ ሰጥቶታል። የነበረበትን ማደግ የሚችልበትን ጸጋ ሰጥቶታል። ወደ ተቀደሰችው ጉባኤ ሰጥቶታል። ለዘላለም ህይወት የሚሆነውን ስጋውን ደሙን ሰጥቶታል። ይሄ ሰው በመሆኑ ያገኘናቸው ስራው ጥቅሞች ናቸው ማለት ነው። አምላክ ሰው በመሆኑ ያገኘናቸው ክብሮች ናቸው ማለት ነው። ክርስቶስ የትህትና መምህር ነው። ሁሉን ማድረግ ማይችላል እኮ ሁሉ ማድረግ ይችላል። እለቱን ማድረግም እኮ ይችላል። ወሁሉ ግብረ ሰፈጸመ ዘንበለ ኃጢአት ባይታ የሰውን ሁሉ ሰው የሚያልፍበትን ስርዓት ሁሉ አልፏል። ኃጢአት ከኃጢአት በስተቀር ሁሉ የሰው ልጅ ሊያልፍባቸው የሚችል ነገር በሙሉ አልፏል። ዘንበለ ኃጢአት ባይታ ከኃጢአት በቀር ሁሉን ወሁሉ ግብረ ሰፈጸመ ነው። የሰውን ባህሪ አይደል የለበሰው? ባህሪ ሰው እንደዚህ አይደለች። ባህሪ ሰው በበህቅ ነው የምታርገው፣ በየጥቂት ነው የምታርገው። ስድ ፍርሃት የሚስማማት ናት። ስደት የሚስማማት ናት። መጎሳቆል የሚስማማት ናት። የሰው ባህሪ ማለት ባህሪ አዳም እንቅልፍ የሚስማማት ናት። ሞት የሚስማማት ናት። ስለዚህ እነኚህን ሁሉ የሰውን ባህሪ ስለለበሰ ማደግም ያስፈልገው በዚህ መንገድ ነው ማለት ነው። ትትነው የሚገለጸው ማን እንደዚህ ነው። አምላክ ሰው ሆነ ስንልኩ እንደዚህ ነው። ከሰማያት ወርዶ ሰው የመሆን ትልቁ ምስጢር እኮ ትትናን ማስተማሩ አይደለም፣ ፍቅሩን መግለጽ እኮ ነው። ፍቅሩን መግለጽ ነው እንጂ እለቱን እኮ እዛው ማዳን ይችል ነበር እኮ። ቅድም እንዳልነው እለቱን እዛው ማዳን ይችል ነበር። እለቱን ወደ እንደተወለደም ደግሞ ማደግ ወይም ደግሞ ተወልዶ መፈጸም ይችል ነበር። ነገር ግን የሰውን ባህሪ ስለለበሰ የሰው ባህሪ ደግሞ በበህቅ ነው የሚያርገው አይደል? ሁሉም ነገር የሚያርገው በበህቅ ነው። ግራጁዋል ነው ወይም ደግሞ ዳይናሚክ ነው። እድገቱ ቀስ እያለ ነው፣ ግራጁዋል ነው የሚሄደው እድገቱ ማለት ነው። ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ይበልጣል የሚባለው እንኳን ይሄ ነው። ሁሉም ማድረግ ሲችል ግን የሰውን ባህሪ ስለለበሰ ቀስ ብሎ መሰደዱ ስደታችን ለመባረክ ነው አይደል? የሚያሳድዷቸው አሉና ያን ስደታችን የተቀደሰ ስደት ለማድረግ ዋጋ የሚያስገኝ ስደት ለማድረግ ተሰደደ። ተጠመቀ። ሲጠመቅ በእንደዚህ ብትጠመቁ አርያነት የተጠመቀው ጥምቀት የሱ ጥምቀት አርያነት ነው። እንደዚህ ብትጠመቁ ከአብራከ ስላሴ ከማያጸሩ ነርስ ትከፈላላችሁ ሲል አርያ ሆኖ ነው ልጅነት እናገኝበትን ስርዓት ሲሰራልን ነው። ወደ ገዳመ ቆሮንቶስ ሲዶ 40 ማለት 40 ሲጾም እንደዚህ ብትጾሙ አጋንንትን ድል ታደርጋላችሁ ማለት ነው። አጋንንትን ድል ታደርጋላችሁ ማለት ነው። ዙሮ ማስተማሩ ወደፊት የምንወርሳትን መንግስተ ሰማያት በሐዋርያቱ በኩል ለሚመጣው ዓለም በሐዋርያቱ በኩል አዙረው አስተምረው የሚያወርሷት መንግስት እንደሆነ ስለሚገልጽ ነው። ስለዚህ ያደረገው እያንዳንዱ ድርጊት በሙሉ በእንተ አራያ ሰብ የሰዎችን አራያ ለመሆን ምሳሌ ለመሆን የተደረጉ ናቸው ማለት ነው። የሚያስደንቀልም እኮ እሱ ነው። ሁሉ የሱ ሆኖ ግን ደሃ መሆኑ አይደል የሚያስደንቀ? ሁሉ የሱ ሆኖ ደሃ ሆኖ መላእክትን የሚያዝ
الف الاف የመላእክት ሰራዊት ያለው ግን የሄሮድስ ሰራዊት ፈርቶ ሄሮድስ ፈርቶ ሲሸሽቆ የሚያስደንቀው ጥበቡስ ፈርተት ነው እጅግጅግ የሚያሰኘው ኮስ ነው ሁሉ ሲኖረው ግን ባዶ ይሆን ስለዚህ እናንተም የራሳችሁ አይደለም ነው አይደለ የራሳችሁ አይደለምና የሚያስመካ ነገር የለም ነው ኮቡዳዩ ከራጻጉርስ ከግርጥ ፍረደስ ያንተ የሆነ ነገር አለ አለ የለም ሁሉም ስጦታዎች ናቸው ተሰጣቸው ነው እንጂ ያንተ የሆነ ነገር ምንም የለም ስለዚህ ያንተ የሆነ ነገር በለለቁጥ እንዳትተብት ነው ግን እሱ ሁሉም የሱ ሆኖ ግን በትና ተገልጿል ማለት ሁሉ እሱ ሆኖ እንዴ በስክላቱ ጊዜ እኮ ሚካኤል አርመመው ገብረ ተደመነው ቋርለ እንዴ እንደዛ ሲተፋበት እንደዛ በዘንግ ሲመታ እንደዛ በጅራፍ ሲገረፍ መላእክት ማዝያቅተው ነበር ተደንቀዋል እኮ በብዛ ሳይል ወምረትኩ በምን ያክል ምረቱ ቸርነቱ ምን ያክል መሆኑን እኮ መላእክት ተደንቀው ነው አይደል ሚካኤል አርመመ ዝም ማለት ተጨነቀ ዝም ማለት ገብርኤል ግን ሰይፉን ሰዶ ቤተ መቅደስ መጋረጃ የቀደደው እኮ በዛ ምክንያት ዝምታው አስደንቆት አይደል ሁሉ ኢየሱስ ሲሆን ራሱ እንደ አድርጎ ነው የተገለጠው ዳ ራሱ እንደ አድርጎ ነው ስደቱ እንግዲህ ቀደም እንዳልነው ለአራያ ነው የተሰደደው ኢትዮጵያን ደግሞ ይጠብቁታል አይደል በልደቱ ተሳትፈዋል በነቢያት ትንቢት ይጠብቁታል በሐዋርያ በነቢያት ትንቢት በነቢያት ሱባኤ እየተቀመረ ይጠበቃል በልደቱ ተካፈለናል ስለዚህ በልደቱ የተካፈለችን ሀገር በኪደተ እግሩ ባርኳል በልደቱ የተካፈለችን ሀገር በኪደተ እግሩ ባርኳል ኢትዮጵያን ማለት ነው ኢትዮጵያን እንደውም አንድ የሚገርመው በሲጎበኛ ኢትዮጵያን ሲጎበኝ ካህኑ አዛሪያስ የድንግል ማርያምን የኢሳያስ መጽሐፍ ያነበበ መበታችንም ልጇን ታቀፋ ተቀምጣ ነበር ድንግል ጸንስ ወተወልድ ወልድ ወተሰምዮ ስሙ አማኑኤል ድንግል በድንግላ ጸንሳለች ስሙንም አማኑኤል ትለዋለች የሚለው የኢሳያስን መጽሐፍ አክሱም ጽዮን ላይ ካህኑ አዛሪያስ ያነበ ነበር ልጇን ታቀፋ የራሷን ዜና ተሰማ ነበር ኢትዮጵያ ምድር ላይ ነው ልጇን ታቀፋ የራሷን ኢሳያስ የተነበየውን ትንቢት በሷ ላይ ተፈጸመውን ኢትዮጵያ ምድር ተሰማ ነበር ስለዚህ እቺ ሀገር ርስትሽ ናት የቃል ኪዳን አንቺን የሚያመሰግኑ ስምሽን የሚጠሩ ከደማቸው ጋር የተዋስምሽ ከደማቸው ጋር የተዋሃደ ህዝቦች ብሎ ያሳታ ሀገር ኮሰጣት በኪደተ እግሩ ሲባርካት ምክንያቱም በልደቱ ምን አርገናል አማ አቅረብናል የክብሩን ገልጸናል ከስሩ ኢየሩሳሌም ያላወቀችውን እኛ ግን ከኢትዮጵያ ሄደን ሳጥናችን ወርቁን ጣኑን ካርሜን ይዘን ሄደን በልደቱ ተሳትፈናል እጅግ የሚያስደንቅ ትልቅ አገር ነው ለዚያም ይመስለኛል እንግሊዝ ካሁን ካንደበታችን የድንግል ማርያም ስም የማይጠፋው ማለት ነው ስንወለድም ስፋን ስም እንጠራለን አይደል ማርያም ማርያም ነው አይደል ምንድነው በሁሉም ነገራችን በሙሉ ማርያም ማርያም ሳንል እንትናን ያስራት ሀገር መሆኗ በኪደተ እግሩ የባረካት መሆን ነው አንደኛው አክሱም ጽዮን የነበረውን ቅድም አዛሪያ ሲነገ ያነበበውን ቁጭላ ሰምታለች ሌላኛው በጣና ቂርቆስንም ልክ እንደዛው ተቀምጣ ነበር እንደውም ጣና ቂርቆስ ትሄድ የግሩአንዱ ካሁሉ ታገኛለህ የግሩአንዱ ካሁሉ ያህዮቹን የሰሎሞን ህፃኑን ካሁሉ ታገኛለህ ብትሄድ ጣና የተባለበትም ጻና በደመና ነው ያንንም ባህሩን በደመና ጠቅሶ ነው ያሻገራት ወደ ጣና ቂርቆስ ያደረሳት እና ከለየውና ከደመናው አስተመለከት በጣም ደስ የሚል ያገሩ አይገሌላንም ይመስል ሀገሯ ናዝሬትን የሚመስል ኢየሩሳሌምን የሚመስል በኢትዮጵያ መልካ ምድር ላይ ታለች እዚህ ሀገሬን ይመስላል ስትል አይ ህዝቦቿም በኋላ ዘመን የሚነሱ እልፍ አይላፍ መነኮሳት ያንቺን ስም ጠርተው የሚከብሩ መነኮሳት እዚህች ሀገር ላይ ይፈልቃሉ ስለዚህች ሀገር ርስትሽ ትሆን ንስታትም በዛ ምክንያት ነው ስለዚህ በልደ በስደቱ ስደታችን ባርኮልናል ማለት ነው ኢትዮጵያን ስደታችን ባርኮል ለዛ ነው በጣም በርካታ መናንያን ኢትዮጵያ ውስጥ የምታገኘው ሰው በጣም በርካታ ገዳማት ምድር ኢትዮጵያ ውስጥ የምታገኘው በዛ በእያንዳንዱ ገዳም ስሟን ሳይጠራ ቅዳሴዋን ሳይጸሎት ሳይደርግ ቅዳሴዋን ሳይደግም የሚውል አታገኝም እንበታችን በኪደተ እግሩ የተባረከ ስለሆነ ማለት ነው እንግዲህ እንዳሁኑ ፊዚሻን ዶክተር ባልነበረበት አወላጆቹ ባልነበሩበት ዘመን ስሟን ጠርተን ነው ምን ወለደ የነበረው እናቶቻችን እኛን ሲወልዱ
በስሟ ነበር ስንወለድ የነበረው። ይሄ ሁሉ የሷ የቃል ኪዳን ምድር ስለሆነች ነው። አመጽ ዳዊት ያጻፈ አንድ ታምረ ማርያም አለ ጣና ቂርቆስ ላይ በብራን የተጻፈ መጽሐፍ ነው። እንደዚህ ሚል ጽፈና አገኛለን። ወካይ በስሙ ሰባ ኢትዮጵያ እናንተ ወንጌላውያን እናንተ ወንጌላውያን ይሆናችሁ የኢትዮጵያ ህዝቦች ሆይ ስሙ። ኢትዮጵያ ሀገሪት ነሰ ጽባ ቅድሳቱ ይእቲ ለእግዚአብሔር አህ ሀገራችን ኢትዮጵያ የእግዚአብሔር አብ የመቅደስ አዳራሽ ናት። መክፈልታ ወርስታ ለቅድስት ድንግል ማርያም ይላል። ለቅድስት ድንግል ማርያም አስራትና እጣ ክፍሏ የሆነች ሀገራችን ኢትዮጵያ ናት ይላል። ወካይ በስሙ ሰባ ኢትዮጵያ ወንጌላውያን ይላል። ኢትዮጵያ ወንጌላውያን የሆናችሁ ኢትዮጵያ ሰዎች ወይ ስሙ። ኢትዮጵያስ ሀገሪት ነጽራ ቅድሳቱ ይእቲ ለእግዚአብሔር አህ ዘጸለላ ዋጽና ወለወልዳ እምን ያዘ ተሰባ ወለመንፈስ ቅዱስ ለቅዳሴያ ዘመጻ ወላቲ መክፈልታ ወርስታ ይላል። መክፈልቷና ርስቷ ለሆነች ለይት ለቅድስት ድንግል ማርያም የልጅዋ የእግዚአብሔር አብ የመቅደሱ አዳራሽ ናት ኢትዮጵያ ይላል። የድንግል ማርያም ያስራት ሀገር ናት ይላል። ሌላኛው አጼ ዘራይቆብ ደግሞ እንዲህ ሲል ነው የሚገልጻት። ከዛ ጋር ተያይዞ ነው ወደ ሰፊያ ወደ ዳዊት ልጅ ወደ ኢየሱስ ክርስቶስ ሀገርና መላ ስጋዋ በድንግልና ዝግ ወደ ሆነ ወደ ቅድስት ድንግል ማርያም ሀገር መላ ስጋዋ ምን ሆነው በድንግልና ዝግ ህትንት ወደ ሆነች ወደ ቅድስት ድንግል ማርያም ሀገር ወደ ኢትዮጵያ ብትመጡ ሁሉ ነገር ታገኛላችሁ ብሎ ይናገራል። አጼ ዘራይቆብ ነው ይሄን የሚለው እና የቅድስት ድንግል ማርያም ሀገር መሆኗ ከጥንትም ገና በልደቱ የተሳተፈች የተነገረች የልደቱን ዜና ወይም ደግሞ የኢሳያስ ትንቢት ቁጭ ብላ በኢትዮጵያ ምድር የሰማች ከዛን ጊዜ ጀምሮ ኢትዮጵያውያንም ነገስታቱ ሁሉም የቅድስት ድንግል አስራት ሀገር እንደሆነች የሚታመንባት ስሟን ጠርተን በውዳሴዋ በቅዳሴዋ የምናከብራት ሀገር ናት ማለት ነው። ቅድም እንዳልነው የሰው ክብር የመለኮት ደም ነው። የእግዚአብሔር ሞት ነው የሰው ክብር አይደል? የሰው ክብር የእግዚአብሔር ሞት ነው። ሞት የማይገባው አምላክ ስለ ሰው ክብር ከሞተ የሰው ዋጋው የመለኮት ደም ነው ማለት ነው። የመለኮት ደም ነው ማለት ነው። ዳዊትም እግዚኦ በጥበብ ሁሉም በጥበብ አደረክ ከተባለበት አንደኛው የሰው አፈጣጠር ነው። ሁለት ዓለም ያለው የማይታይና የሚታይ ባህሪ ያለው የማይታይ ነፍስ ረቂቅ ነፍስ ያለችው አምሳለ ስላሴ የሆነች ህያዊት ንባቢት ለባዊት የሆነች የሚታይ ደግሞ ከአራቱ ባህሪያት ስጋ ግዘፍ የነሳ ነው። ወይ እንደ መላእክት ረቂቅ አይደለም ወይ እንደ እንስሳትና እንደ ጸዋት ግዙፍ አይደለም። በሁለቱ ዓለም የመላእክትንም ባህሪ ይዞ የእንስሳትንም የጸዋትንም ባህሪ ይዞ የተገኘ ነው የሰው ልጅ። ይህን ያክል የከበረ ፍጥረት እጹብ ድንቅ ነው። እግዚኦ በጥበብ ገበርከ ነው ሁሉም በጥበብ ሰራህ ነው ተባለና ነገር ግን አሁን ስንመለከት ከዛ በእጅጉ የራቅን ይመስለኛል። በተለይ ለኛ ለኦርቶዶክሳውያን የሰው ልጅ ማለት የተቀደሰች ጉባኤ አባል ነው። ቅድስት ቤተክርስቲያን ማለት የተቀደሰች ጉባኤ ናት። መላእክት መካከሏ ላይ ክርስቶስ የሆነባት መስዋዕትም ሊቀ ካህንም አምላክም የሆነባት መካከል ላይ ዙፋኑ ዘርግቶ መስቀሉ የተቀመጠባት ነፍሳተ ጻድቃን በገነት ቅዱሳን ስውራን ቅዱሳን በብሔራውያን በገጸ ምድርም መላእክት ከሰማያት ወርደው እኛ ደግሞ በጥምቀት ልጅነትን ያገኘነው በስጋው ደግሞ የከበርነው በንስሐው የምንመላለሰው የዚህ ሁሉ ህብረት ክርስቶስ መካከለኛ ነክሶ የሚገኝባት ህብረት ቅድስት ቤተክርስቲያን ትባላለች። እኛ የዚህ አባል ነን ማለት ነው። እኛ ኦርቶዶክሳውያን የዚህ አባል ነን። ከፍስን የዚህ አባል ነን ማለት ነው። ያ ማለት ምን ማለት ነው? ከመላእክት ህብረት ጋር አንድ ነን ማለት ነው። ያ ማለት ምን ማለት ነው? ሞትን ድል ካደረጉት በብሔራውያን ካሉት ከነ ኤልያስ ጋር አንድ ህብረት ውስጥ ነን ያለ ነው ማለት ነው። ያ ማለት ምን ማለት በተቀደሰችው ጉባኤ የክርስቶስን ደም ስለኛ የሚፈታተልን የከበርን ማነት ያለን ሰማያዊ ሀረግ ያለን ሰዎች ነን ማለት ነው። የዚህ አባል ነን ማለት ነው። ነገር ግን አሁን ወርደናል ሰው ብቻ ሳይሆን ሰው አራዊት ሊሰሩት የማይገባውን ስራ ሰርተናል። አሁን አራዊት ሊሰሩት የማይገባውን ስራ ማለት ነው። ለምሳሌ አራዊት ካራዊት የራሱን ስጋ ይበላል። አራዊት ጅብ የጅብን ስጋ ይበላል። አንበሳ አንበሳን ስጋ ይበላል። ሰው ግን የሰውን ስጋ በልቷል። አሁን
ሰው የሰውን ስጋ ካራዊት ወርዶ ማለት ነው። ካራዊት ወርዶ ከእንስሳትም ጸባት ወርዶ ማለት አራዊት ሆነናል ማለት ነው። አንተ የከበርህ የመላእክት ወገን ነህ፣ የመላእክት ዜጋ፣ የመላእክት ማህበርተኛ ነህ እየተባለ ነገር ግን በጎጥ የሚወሸቅ በቋንቋ የሚወሸቅ ሰው አፍርተናል። በቋንቋ የሚወሸቅ በቋንቋ ስሩዱ የሚለጠፍ ማለት ነው። ሰማዩ ነህ ያልነው ምድራዊ የሆነ ከሟሽ ከበስባሽ ከጸዋት ከእንስሳት ያነሰ ድርጊት የሚሰራ ሆኗል የሰው ልጅ ማለት ነው። ግን ክብሩ ዋጋው ግን ማን ነው? የመለኮት ደም መፍሰስ ነው ዋጋው። እስከ የእግዚአብሔር መሞት ነው የሰው ልጅ ዋጋው ማለት ነው። ዋጋው በዛ ልክ የሚገለጡ ነው ሳለ ነገር ግን አራዊት የማይሰሩትን ስራ የሚሰራ ሆኖ እናገኘዋለን። ይሄ ትናንት ያሸነፍነው አባቶቻችን ያሸነፉት ኃይል ዛሬ በቴክኖሎጂ ስም ተሰውሮ በሳይንስ ስም ተሰውሮ ወደ ሀገራችን በፖለቲካ ስም ገብቶ የፈጠረልን ማንነት ነው። ትናንት አባቶቻችን ምንፍቅናውን በትምህርት ሃይማኖት ፍልስፍናውን በትምህርት ሃይማኖታቸው የገደሉት ያሸነፉት አሁን ግን ያንን ከፍ አድርጎት በሌላ ቋንቋ ተሰውሮ በሌላ ጥበብ ተሰውሮ በሳይንስ ስም በፖለቲካ ስም በቴክኖሎጂ ስም ተሰውሮ ሰውን ካራዊት ዝቅ አድርጎት ማይሰጠን ማንነት ነው። ይሄ ማንነት እሱ የሰጠን ማንነት ነው እንጂ የኛ ማንነት ይሄ አይደለም። የኛ ማንነትማ ክርስቶስን መምሰል ነው። የኛ ማንነትማ ቅዱሳን መላእክትን መምሰል ነው። ከዚያ ማህበር ውስጥ መግባት ነው። የኛ ማንነትማ የተሰወሩ በጸጋቸው ብዛት በንጽሐ ስጋ በንጽሐ ነፍስ በንጽሐ ልቡና ከፍ ብለው ያረጉትን የቅዱሳን ህብረት የኛ ማንነት እሱ ነው። የእግዚአብሔር መሞት እሱ ሊያመጣልን ነገር ግን አሁን የኛ ያልሆነን ማንነት ወርሰናል። የኛ ማንነት ያልሆነን ስለወረስን ይሄን ያክል ዋጋ እንከፍላለን። አሁንም በጊዜ ልንመለስ ይገባል። ከዚህ የከፋ ነገር ሊመጣ ይችላል። ዓለም እየሄደበት ያለው አቅጣጫ እጅግ በጣም የከፋ አቅጣጫ ነው። እነ ፖስት ሞደርኒዝምን ስንመለከት እነ ፖስት ሂማኒዝምን ስንመለከት እነ ትራንስ ሂማኒዝምን ስንመለከት እጅግ የከፋ አስተሳሰብ ያላቸው ከሰው አእምሮ ውስጥ የፈቀሉ ናቸው። በክርስትና ያልተቃኙ ትምህርት ሃይማኖት ያልደረሳቸው የዲያብሎስ መንፈስ ያደረባቸው አእምሮች ያፈለቁት ክፉ አስተሳሰብ ነው። እነኛ አስተሳሰቦች ገፍተው አፍጠው እየመጡ ነው። ዓለም ዘር ወደማይተካበት የሰው ልጅ ዘር ወደማይተካበት ዓለም እየወረደ ነው። ወደ ግብረ ሰዶም እየወረደ ነው። ግብረ ሰዶም ዓለምን ሁለት ጊዜ አጥፍቷል። ሰባት ካተና አጥፍቷል። በኖህ ዘመን ሰዶምና ገሞራን የሚባሉ አገሮችን አጥፍቷል። በሎጥ ዘመን ይሄ ክፉ ኃጢያት የሰውን ዘር የሚያቋርጥ የእግዚአብሔርን ልጅ የሚተላለፍ ብዙ ወተባዝ ወምልዋ ለምድር የሚተባለው የእግዚአብሔርን ህግ የሚተላለፍ የሰው ልጅ ዘሩ በምድር እንዳይቀጥል የሚያደርገውን ትምህርት እንደ ስልጣኔ ቆጥሮ እየተጠቀመ እየመጣ ነው። ስለዚህ ከዚህ በጊዜ ልንሸሽ ይገባል። በጊዜ ልንወጣ ይገባል። ወደ ነበረው ማንነታችን ወደ ኢትዮጵያዊ ማንነታችን ወንጌል ወደ ቃኘው የወንጌል ማዓዛ ወደ አሸተተው ወደ ተቀደሰው ባህላችን ልንመለስ ግድ ይላል። የኢትዮጵያውያን ባህል ወንጌል የቃኘው ወንጌል እንደ ጣን ማዓዛ ያሸው ጥሩ ማዓዛ ያወጣለት ባህልና ማንነት አለን። ወደሱ ልንመለስ ግድ ይለናል።